አማልክቶች ይኖራሉ ለየብቻቸው ራሳቸውን ይቻሉ አንዱ የፍቅር አምላክ አንዱ የጦርነት አምላክ እዚህ ጋር ስመጣ ግን የፍቅሩም የጦርነቱም እሱ ነው የሰላም አምላክም እሱ ነው ከሰማይ ሆኖ ጦር የሚቆርጠውም እሱ ነው ጋሻን ያቃጠለውም እሱ ነው ጦረኛውም ተዋጊውም እሱ ነው ደግሞ ሰላምን እሰጣለሁ የሚለውም እሱ ነው ናዚው ስትመጣ ስላዘም ይለው ትምህርት ከሌላው ማሙት ይለኛል እዚው ስትመጣ አምላክ ስጋ ሆነ የሚለው ቃል ይለኛል ሁሉን የፈጠረ የደገፈ ተደግፎ አደረ ተብለ ተማራለስ ይሄ እንግዲህ አይማኑ ፈጥሞ ይተለኛል ከዛ ውስጥ አንዱ ደግሞ የሚለየው በሁሉም ሃይማኖቶች ውስጥ ብትሄድ የበላይና የበታች አንተ ዋናዎቹ መሪዎቹ የበላይ ናቸው ህዝቡ የበታች ነው እዚህ ጋር ስትመጣ ደግሞ ተገለበጠ ማመን ስለማንችል እንጂ የነዛ የብዙ ሃይማኖቶች ተጽኖ አናታችን ላይ ተከምሮ እንጂ እዚህ ጋር ሲመጣ ህዝቡ የበላይ እዚህም ይቆሙት የበታች አረጋቸው ኢየሱስ ገለጠው ማለት እኛ ሀገር ላይ ግን ማን ነው የበላይ ታፔንቶ ራሱ ማን የሚያባረው ሾሙሉ ኩሱ ከሱጭ ማን ይሰገድለታል እግሩ ይሳም መጽሐፉ የሚለው ግን ኢየሱስ እንዲያል በሌሎቹ እንደሆነው በእናንተ እንደዚህ አይደለም በሌሎቹ ከላይ የሚሆነው ከበላይ የሚሆነው ሰው ዋናቸው ይሆናል ዋናቸው የሚሆነው ይሰለጥንባቸዋል በእናንተ ዘንድ ግን እንዲህ አይደለም ብሎ አንድ ምሳሌ ያቀረበልን ምን ብሎ እስቲ ልጠይቃቸው ናቸው በማዕድ ላይ አይደለም ነው በማዕድ ላይ የገበታ ላይ ምግብ ይበላ ሆቴል ምናምን ስትይ በማዕድ ላይ ቁጭ ብሎ የሚስተናገደው ነው የተከበረ ወይስ ቆሞ የሚያስተናግደው ማን ነው አንተ አዋራ ስማ ቁጭ ያለው ነው ከሆነ ታላቅ ቁጭ ያለው ታላቅ ማን ነው ቁጭ ያለው እስቲ ቁጭ ብያለው ሆነ ስለዚህ ዳይግን በልጣው በል ኢየሱስ ነው ያለው በሉ በልታለሁ ቆሚያን ነው እኔ ወይተር ነኝ እዚህ ላይ ስላልተ ጻፈ ነው እንዴ እንትን ብሎ ምንድነኛ ካፌ የወንጌሉን እዚህ ስለሌለ የወንጌሉን ካፌ እዚህ ስለሌለ ያቀረብኩልኩ የህይወት እንጀራ ወናጥሽ መጣጣ ማለት ነው መንፈስ ቅዱስ አለ ያስተናግድ እኔ ቆም ወይተርነት እየሰራሁ ነው ይዘሩ አቤት ያ ምን ይጨመር ምን ይቀነስ ይላል የኔን ጨመር ስትል ይቻል ማን ጨምሩ ከእግዚአብሔር ሆነ ግን ጨመረ ይዘማለ የእግዚአብሔርን ቀንስ ስትል ነው ማን ይቀበል ያንተን ግን ቀንስላ ጻም ትቀበል መሪቶስ እኔ አሰናለኝ የኔን ጨመር ስትል ብቻ ነው ማን ጨምሩ የእግዚአብሔርን ጨምርልን ካል ይጨምርላ የጋራን ቀንስ ስትግን አሰማን ያንተን ቀንስ ካልከኝ ግን ቀንስለ የኛ ስራ አይደል አይደል ሌላ ምን ስራ ብዙቆ መታጩ የናንተን የቀነሳጩ እግዚአብሔር የጨመራጩ ይላጩ አለ አማራ ሆኖ መጥቶ ቀንሶ ቀንሶ ተንፍሶ ይሄድ ይኖር አይደል አማራ ነው እንዴ ባዘዴ ነው መንፈስ ቆጭ ብሎ ኢየሱስ ጌታ ነው ይልሳ ስለቀጥ ንቆ ባንዴ ለወጣን ይያል ሁሌ ምለው መከታተታ አስደቀስ ነው ድንጋይ ይሽረው ሸሻሎ ዚያማራ ብሎ ነገር የለም ዚወሮሙ ብሎ ነገር የለም አንድ ሰው ነው ያለው አዲስ ፍጥረት እናንተ ለጊዜ ያማ ምን ያርቆ ስለ ቋስ አረግና ግን ክራክ እየተፈጠረ ባንዴ አንሽረፋል ጠንካራ ድንጋይ ይሁንና የእግዚአብሔር ቃል ድንጋውን የሚያደርቅ ነው የሚሰነጥቅ ሳይሆን የሚያደርቅ እንደሆነ ነው ማለት የቤት መዶሻ አይደለም የሚስማር መንካ ምንድን ይባል ይትሉ ዲጋም ያደርኩ እ መራጃ ማሳ እሱ የእግዚአብሔር ቃል እሱ ነው ዲጋውም ያደርኩ ቋጥ እንጂ ምዝጆኒ ዘዴማን ታዘማይ ካ አረጋሉ በሌላ ቀን ያዘናቀው ትንንሹ እየጣን ቢያንስ ሙሉን ባልሰብረው ቅልል ይላል አንተ አንተ አማራው ሁሉ ሰላም ማለት ሰላም እንዴት ነው አንተ አማራው ሆርሞን ትጀምራ ካምጅል በያ ሞታ ተገባለ ማለት
እንጂ በኑሮ ሁኔታ ቢያስታጥቁ ተተኩሳል በጌታም ነው አቃለው እንንጋ ክርስቲናን ከሚለየው ነገር ውስጥ አንዱ ምንድነው በእኛ መካከል የሚያገለግለው የበላይ አይደለም ማን ይበላል ኢየሱስን ያስተማል ተቀምጦ የሚገለግለው ቆሞ የሚያገለግለው እንደሚበልጠው አታውቁም ወይ እናውቃለን ጌታው በእናንተ ዘንድ እንዲህ ነው ተቀምጦ የሚገለግለው እግዚአብሔር ህዝብን እናንተ ይበልጣችሁ ህዝቡ ተገልጋይ ነው እናንተ ምንድናችሁ አገልጋይ እኛ ጋር ላይ አገልጋይ የሚለው ራሱ ምንረዳው አገልጋይ የሚለው አይደለም ተገልጋይ የሚነሳ ከተባለ አገልጋይ ምንድን ሰርቫንት ምን ማለት ሰራተኛ አይደል ሰራተኛ ሰርቪስ ሚሰስ አቤት ምን ተዝ ምን እንደ ምን ሆዲ እንደዛ ሌላ ቦታ ላይ ደግሞ ማቴዎስ ወንጌል ምዕራፍ 23 ላይ እና ያ ምዕራፍ 23 ላይ ጌታ ኢየሱስ እንደዚህ ብሎ አስተማረ መምህር ወይ ተብላችሁ አትጠሩ እናንተ በእነሱ ዘንድ ሰዎች ከፊታቸው ምን እየገባ ይጠራል መምህር ወይ ምናምን ወይ ከፊት ለፊት ማአት ታይጥላላችሁ ማአት የማረክ ክምራላችሁ እናንተ ግን ከፊታችሁ የማረክ ክምር አታስገቡ በእውነት ታይትል መጠራትን አትጠሩ እኔ የምሰጣችሁ ታይትል ሳይሆን ጸጋ ነው ፓስተርነት ጸጋ ነው እንጂ ማዕረግ አይደለም ወንጌላዊነት ጸጋ ነው የአገልግሎት ድርሻ ዘርፍ ነው እንጂ ታይትል አይደለም ጄኔራል ኮሎኔል እንደማለት አይደለም ምን ነው ሲባል በዓለም ላይ ያለው ማዕረግ በሙሉ ታይትል በሙሉ በድካም በልፋት ሰውየው ያገኘው ስለሆነ ይገባዋል ጸጋ ግን በነፃ የተሰጠ ስለሆነ ማዕረግ ሊሆን አይችልም ማቴዎስ 23 ነው በእነሱ ዘንድ በሌሎች እምነቶች ውስጥ የሃይማኖቱ መምህር ይባሉ መምህር ከለዩ እናንተ ግን ማንንም ማራችሁ ምን ብላችሁ ላይ መምህር ብላችሁ እንዳታ ታይትል እንዳታረጉት የሰውየው የሥራ ድርሻ አሁን ያስተማርኳችሁ ነው ይሄ ማስተማር የኔ የጸጋ ስጦታ የሥራ ድርሻዬ እንጂ ማስተማር የሚል ማዕረግ አይደለም ድርሻዬ ነው መስራበት ዴቪድ ሶስት ዴቪድ ብንኖር አስተማሪ ዴቪድ በመምህርነት የሚያገለግለው ዴቪድ በተረፈ ግን መምህሬ ታውት ብትለኝ ልቀና ማዕረግ ሳይሆን የምን ድርሻዬ ነው ለዚህ ነው ኢየሱስ በግሪክ ቋንቋ የነገረን ሐዋርያትን አንድም ቦታ ላይ ሐዋርያው ከሌ ወንጌላዊው ከሌ እየተባባሉ ያልተጠራሩት ለዚህ ኢየሱስ ማንንም መምህር ብላችሁ አትጥሩ መምህራችሁ አንድ ነው አለ ይመጣል አለ ማን ነው መንፈስ ቅዱስ ሌላ ማንንም በምድር ላይ አባ አባ አትበሉ በቃ ካህን አትበሉ አረለኝ በትንሽ ትልቁ አባቴ አባ ትንሽ ከቆየ አባቴ ነው የሚለውን ተቀይርና አባዳይ ልትል ይችላል እዚህ አሁን ትስካለ ማለት ይህ ነው ጳውሎስ በመንፈስ አባታችሁን እንጂ በመንፈሳዊ ነገር ወልጄ አሳድጊያቸዋለሁ ለማለት እንጂ ማዕረጌ አባ ሆይ ማለት ነው አይደለም ማዕረግ አረጉት አባታችሁ ስንት ነው አንድ እሱም የሰማዩ ነው ማን ነው አብ ነው ሌላ አንድ አካል ይቀርናል መንፈስ ቅዱስ መምህራችን ነው አብ አባታችን ነው ሊቅ ማንንም ሊቅ ብላችሁ አትጥሩ ሊቃችሁ አንድ እርሱ ማን ክርስቶስ ነው ኦኬ አንድ አባት አለ አንድ ሊቅ አለ አንድ መምህር አለ በቃ እሱ ነው አባ ሊቅ መምህሬ ምንለው እሱ ነው መምህሬ ማን ነው መንፈስ ቅዱስ ሊቀ ሊቃውንት ማን ነው ጌታ ኢየሱስ አባ ማን ነው አብ ነው አበቃ እኛ ታዲያ ምን እንባባል አባባል ውስጣቸው ያ እናንተ ሁላችሁ ወንድማማች ናችሁ ስትጠራሩ ማን ተባባል ወንድሜ ወንድም ወንድሜ ወንድሜ ምን ነው ሲባል እነዛ ክብር እኮ ሲሰጠን እነዛ ሁሉ መምሬ ማን ነው ፓስተር ወንጌላዊ ምናምን ምናምን የሚባሉት ሁሉ የአገልጋይነት ድርሻችሁ ሲሆን ወንድም የሚባሉት የእግዚአብሔር ልጅነት ድርሻችሁ የጌታ ኢየሱስ ወንድም መሆንን ያሳያል እንዳትንቀኝ ነው ፓስተር ያልክ ስትንቀኝ እኔ ነግራለሁ ብራዘር ሁሌ ፓስተር ማለት ምንድን እረኛ መጋቢ እረኛ ማለት እና ሁሌ እረኛ ስትለኛ እንዴ ስነ ስርዓት ያዝ ወንድም ኢየሱስ ወንድም ቦታ ይገባል መጥቼ ውርድ ብዬ ፓስተር በሆንልህ ወንድም መሆንን ረሳን ወንድም የሚለው የከፍታ የስም እንጂ የወደት ስም ነው ገብቷቸዋል
በፓስተርነት ነው ከእግዚአብሔር ጋር የተደባለቀው በልጅነት በልጅነት ነው አብ አባቴ የምትለው ፓስተር ስለሆነ ከልጅ ልጅ ነው አባት ነው እሱ ኢየሱስ ወንድሜ ወንድሜ ብሎ ጠርቷል ኢየሱስ እኛን ሲጠራ ወደ ብዙ ክብር አመጣቸው ካለ በኋላ ምን ይለው ወደ ብዙ ክብር አመጣቸውና ፓስተሮቼ አላቸው ምኖቼ ነን ወደ ብዙ ክብር ሲያመጣቸው ምኖቼ ብሎ ሲጠራ ወንድሞቼ ብሎ ሲጠራ አላፈረ አየ ኢየሱስ ቢያፍርም ማፈር የነበረበት ምኖቼ ሲል ምንም ከባድ አይደለም አይገባም ፓስተሮቼ ማለት ይከለው ለህዝቡ የሚያስግጡ የሚያሰማሩ ማለት በትር ይዞ ሚልሶ ረና ስላልከው ምን ጌታ ምን ያሳፈረው ግን ይሄ ሰውዬ ይሄ ረኛ ኢየሱስ ወንድሜ ነው ብሎ ላምስ ያስዋወቅ ክብሩ ያ ግን ወንድም አብታሙ ሲባል ደስ አይል ወንድም ሶሎሞን ሲባል ደስ አይል ወንድም ሶሎሞን ማመልከት ያስገባል ምን ይባል ወንጌላዊ እንድታረጉኝ በትትና መለከታለሁ ይብለና ቻች ተወያያ ከወንድ ምነት ወዴት ልታወደው በቁን ሽማግሌ ውልካን አግዙኝ ብሎ ተራራዘ ወንጌላዊ ተደርጓል ተብሎ ሲነበብ አቤ በቃ ከዛን ቀን ጀምሮ ስሜ ወንጌላዊ ተሽባላል ወንጌላዊ ተናባላል ኢየሱስ እናንተ ሁላችሁ ምኖች ናችሁ ስለዚህ ሐዋርያ በዛ ዘመን ላይ አንዱ ሐዋርያ በሌሎች ላይ የበላይነት ወይም የመሰልጣን ወይም እነዚህ የምነት አባቶች በቅዱሳን ላይ የመሰልጣን ስራ በየትም ቦታ ላይ ሲሰሩ ነበር እንደውም ጳውሎስ እኮ ሐዋርያ ሆኖ ተሾመ ያን ትልቅ ሐዋርያነት ዳይሬክትሊ በአብና በኢየሱስ ተሾመ እንዲያል ይመክርና ይጽፍና አንባጫው ይህን ሁሉ ግን ስላችሁ በእናንተ ላይ እንደምሰለጥ እንዳታስቡ በእናንተ ላይ በመንፈሳችሁ ላይ የምንሰለጥ አይደለንም ከእናንተ ጋር አብረን የምንሰራ ነን እንጂ ኦማይጂስ ሐዋርያው ያውም ሲኒየር ሐዋርያ በአብና በኢየሱስ ዳይሬክት የተሾመ ሰው በቻች እኮ አይደለም እሱ በወረቀት እኮ አይደለም በራሴና በግርጌና ተንኳል በኮሚቴ በቦርድ አባል ስብሰባ እኮ አይደለም ሰማይ ያጸደቀው ሐዋርያ ሶስተኛ ሰማይ ሄደው ሐዋርያነት የተሾመ ሰው ይጽፍ ይመክረንና ወደ ኢየሱስን ወደ መምሰል የሚወደውን ነገር ይነግረንና በኋላ ላይ እኔ ግን በእናንተ ላይ የሰለጠነ አይደለም እንደዛ እንዳታስቡ ምክንያቱም ይሄ ትምህርት አደገኛ ስለሆነ የሌሎች ሃይማኖቶች ተጽዕኖ ስለሆነ ኒቆላዊነት እና ያው በመንፈሳችሁ ላይ የምንገዛ አይደለም ታዲያ ይሄ ሁሉ ላይ ኃይለ ቃል የጻፈው ከእናንተ ጋር አብረን ስለምንሰራ እኔ ሐዋርያው ጳውሎስ ብቻዬን አይደለም ሰራ እናንተ እንዲህ የደከማችሁ ቆሮንቶሶች ከእናንተ ጋር ነው ቆሮንቶስ የምንሰራው የደከማችሁ ተሰሎንቄዎች ከእናንተው ጋር ነው ተሰሎንቄ የምንሰራው ከእናንተው ጋር የምንሰራ እንጂ በመንፈሳችሁ ላይ የምንገዛ አይደለም ምክንያቱም ከኢየሱስ ካስተማረው ትምህርት ጋር ይጋጭበታል ለሰልጠንብን ካለ ለሰውኳስ አውቶሪቲ እኮ ተሰጥቶ ክፉዎችን ለሴጣን አሳልፎ የመስጠት እንዲህ ሆኖ ሰውዩ ትትናው ምን ነው ሲባል ከቀደመው ሃይማኖቱ ፈጽሞ የተለየ የእምነት ህይወት ነው ይሄኛው መንገዱ የተለየ ጥሩ በአይሁድ ሃይማኖት ውስጥ ግን መሪዎቹ የበላይ ናቸው መንገዱ ነው ለከከላቸው እግራቸው ላይ ሁሉ ሰው ሲወድቅ እኮ ተነሳ ይሉት ተነሱ እንኳን አይደለም ሰውዩ ራሱ ነው ጠብቆ የሚነሳው አንዱ ሃይማኖት መሪ ሲመጡ ሰው በግራና በቀኝ ተሰልፎ ነው የሚጠብቃቸው አመዝራ ሴት ታገኘሽ ባል ወግራጁ ገደሏ ይምልፎና ያንን ሁሉ ታዘዋልና ቆርኔሊዮስ መልአክ ተገለጠለትና ስምዖን የሚባል ጴጥሮስ የሚባል ሰው አለ ተርተር ማድረግ የሚገባን ይነግራል ሲባል ወይ
እነዚህ እንደዚህ ማያጡ ሰዎች ከተወደቀላቸው ከተሰደደላቸው መልአክ ስለሱም ያወራለት ሰውየማ ምንድነው ሆነ ያለበት? ከዛባን ምን ያረጉ? ቤተሰቡን ጎረቤቱን ዘርማንዘሩን ሁሉ ሰብስቦ ግራና ቀኝ ገረ በዛ ጾሙ ጴጥሮስን ሊያስጠብ ምን አይነት ሰውን ስሙ? ሲሙ ምን ያክል እንደው ምን ይሄልሆ የነዚህ ቢሆን እሱማ ምን ሊሆን ይችላል? አስደብሮ በቃ ሰፈር ከመድረሱ በፊት ታላቀቀውልኝ አብራን ያቀብሉ ጴጥሮስ ከመኪናው ሲወርድ ምን እንዳትም ያለው ምናምን ደሞ ጴጥሮስ ሲመጣ ደሞ ቦዲጋርዶች ከግራና ወጣ ሊብራም ቆምና ምን አዘጋጀ ሰው ነው አዘጋጀ በቃ ተዘጋጁ ትምጹልጣ መልአክ ነው ተናገረኝ እንደዚህ ብሎ ምናምን እዚህ ባል ፈሰ ይጣብቃል የሚመጣበት አጣጭ ሰው ሰዎች ይመጣሉ እሱ ከነሱ በኋላ ነው የሚያው ይመጣው ግን ጴጥሮስ በጮ ገረጫማ የሆነ ሰው ያዋራ ይሆናል ያ ነው ወላ ያ በዛኛው ስራት እንጂ በዛኛው ስራት ያለበቆ ታላው ደ እኔ እንዳንተው አይነት ምንድነው ሰው ታላው ያ ካጮ ከላይ ነው ለሳሚ ከባውን ዝጋ እንጂ ጴጥሮስ አይዶ ዳናቹ ዳው ኢየሱስን ነው ነው ኢየሱስም ያው ኢየሱስ ኮላራላ ሰፋ ሳይላላ በዛ ፈርዞል እንዴ አገርገለ ምባል የሆነ ፋሽን አመጣ ኢዚ ነው ካሳ ሶስቱ ሰዎች ውስጥ ኢየሱስ የቱን ይሆናል ፊልም ላይ ነው ኢየሱስን መተለየ በተግባር በነበረው ዓለም ላይ ግን ኢየሱስን ለመለየት ገንዘብ ከፍለ ነው ከ12ቱ ላንድ ጠቁመኝ የቱ ነው ኢየሱስ ከማለት 30 ብር ከፍለ ነው መጣው አይታው አማኔል ቆል አዋራ ያጨሰ በእኛው ላይ ታይፋል ሱቆ ንሱ ነው ንሱ ሲክርስና ቀለል ይላል ክርስቲና ሃይማኖት ግን ከባድ ነው አሁን ኒቆላን እንተውላችሁ ኒቆላስ ማለት ሰዎችን መንዛት ጌታ ኢየሱስ ምን ብሎናል አገልጋው ሰዎችን እንዲንገዛ እንዲበዘብዝ እንዲንጮቆ ገዛቸው እንዲንዘረፍ ምናምን በዚህኛው የሃይማኖት ስርዓት ውስጥ አይተ በብሉይ ኪዳን መጽሐፍ ውስጥ እግዚአብሔር በእስራኤል ረኞች ያዘነው ለምንድን ነው? ሕዝቅኤል ምዕራፍ 33 ላይ አይደለም? ለምንድን ያዘነው? እናንተ ረኞች አላችሁ እስራኤልን መሪዎች ሕዝቡን ሳይሆን ራሳችሁን ታስተማራላችሁ። ለሕዝቡ ስኮላርሺፕ ከመጣ እነሱ ናቸው ሞልተው የሚወጡት ማለት ነው። ለሕዝቡ የመጣውን ፈንድ እነሱ ከተካፈሉ በኋላ ነው ብልጥጣቂው ለሕዝቡ የሚያደርሱት ማለት ነው። ለዳይ መጣው እርዳታ እነሱ ከሙሉን ከበኋላ አንድ ስንተኛው እንደሆነ ያደረሱታል ባንዱ ቆርቆሮ ዘይት ምናምን ሽንት ህዝቡን ሳን ራሳችሁን ታሰማራላችሁ አላችሁ ታጫጭ ያ ብቻ ይበቃችሁ የሰቡትን እንትናቸውን ትበላላችሁ ጾማቸው ነው ደጋጫው ካንደበና ደግሞ ጸውራሞቹን ደግሞ ተዘፍዋቸዋላችሁ ብርኮ እጭ እግዚአብሔር ምን ማተናገረ ሰውን በመንፈስ ምን ይላል ጌታ ስለኔ ያለ የሚሉ አኛቸው በጨው የታጠቡ ልጆች ከዚህ ውጭ ሁሉ ይሄዷል ካናዳ ያለው እንደሚያለ እዚህ ጋር እንት ምናካከ የነበረ ልጅ ካናዳ ነው ወቃዘብ ዲ ሰዎች ቸክና ብዙም ቃልም የለም ውቀትም የለም ይሄን ያለም ነገር ላይ ብቻ ናቸው እንትና በቃ ይዞን ይበላቸው ሰው እሱ ይሮን ያስቆም እና እሱ ዛሬ ሲል ሰው ያገር ለቆጣ ከካናዳ እግዚአብሔር ደረሰላችሁ እየሄደ ከመንገድ ላይ ያስቆ ያሙንት ጌታ ቦስሽ ምንም ያመጣው ነገር እረት አንሰለሽ ማለት ሲሰለያ ሰለዮን ነገር ተናግሮሻ ምን ማለት ይሆነ $2000 $2000 ሚል ቁስሽ አመጣ ቁነተ ቆራ
ከወንድም ጋር ደረሰ። እሱም እንደነሱ መስሎት ከጀርስ ነውጣ ተበቀኛ እና አንዴ ዳይት ይበላሽ ደግ ጊታ ልቆይ ነበር። ምን ብሎ ላከ? እዚህ ገላቆታለህ እሱም ይበላ ነበር። ምን ብሎ አለ? ወደ $4,000 እና ጌታ ሲጸልይና የሆነ ነገር ይላል ከዛ ትነግረኛለህ ማለት ነው። ምንድን ያለ እስቲ ንገረኝ። $4,000 እና ጌታ ኢየሱስ ኢትዮጵያ ውስጥ ምሰራው ትልቅ ስራ አለና ለዛ 4000 ብር ስጠው ብሏል። ታዲያ ግን ለኔ ለምን አላለኝ? አልነገረኝም ለኔ አለ። ለኔ ሳይነግረኝ እንዴት ያንተ ይነግረኝ? I'm not going to be able to do it. ሳፍዱስ ሌላም ስም ይላቸዋል ግን እሱም ብን ረምሳፍዱስ አይደል እንደ ይሄ አንተ ነው ያልከው ስለምትሉኝ ተወው። ኢየሱስ ብዙ ብሏቸው ሳፍዱስ ሙሉ ጫሙን ይሰጥ ብሎ ሌቦች ይላል አያ ውሾች ይላል ከአይሁድ እምነት ቸርች መጥተው ለመዳን ስራ ያስፈልጋል ሲሉ ምን አላቸው? ከነዚህ ውሾች ተጠንቀቁ። እኔ አይደለሁ ለመዳን ስራ ያስፈልጉታል አሉት። ውሾች አሉ እኔ ነኝ መጽሐፍ ነው ያለው። ኢየሱስ ውሾች ብሎ ያቃል ያቃል ሲዲዮ አፈው ስለሚስተል የልጆች እንደ ውሾችን ያሰጠ ማለት ብሏ ብሏ ቡችላሽ ብሏ ቡችላ ብሏ ያማሩቱ መሪዎች ያው ምን ልበለው እንግዲህ ሰዎች ብሏቸው ብሏቸው እሱ ሰባነ ሽብሎ ሙሽንጎስ መጥቶም ደኛ የ33 አመት ወጣት ኢየሱስ ንዘን የ78 አመት የተከበረ ያገሽም ስንት ኩሎ ስንት ይዳሩሱ ምንድን ያለ? እናንተ በኖራ የተለሰናችሁ መቃብሮች ውስጣችሁ በነጭ እንትን ብለዋል። ውስጣችሁ ግን እርኩስና ጸያፍ ነገር ነው። ስለዚህ የወጭቱ ውስጡ ለታቦት ውጭን አይደለም ምንዎች በእድሜ ከፉሽ ማግኘት እንዴ ትልቅ አይከበርም እንዴ ባላኝ መንፈስ ያለ ብለ እንደዚህ ይሰራል። እኛ ሰን ጳውሎስ የበራው ወራው ሁሉ ብሎና እኛ እንደራሱ ቸርች ከመጣ ከዳንን በኋላ የበራው ወራው ነበር ሁሉ ብሎና የበራው ወራው ማለት ዘይት የማይወጣ ለቤት መስሪያ ማለት ወንበር አይሰራ ምን አይሰራ እንዝምዝም ጫግረው የሚሆኑ ላንድ ነገርች ለማደሩ ለሳት ይሆናል አይደል? እና ጳውሎስ በግልጽ ነው ነገር የበራበራ ነበርች በኢየሱስ አምነን እንጂ ሰው ይሆንኩ አለ ህግ ጋር ተወልዋል ነው አይደል? እንንታ አሁን ኒቆላውስ ማለት ኢየሱስ የሰጠንን የአዲሱን ኃይማኖት የአዲሱን እምነት የአብሮነት ስርዓት የወንድማማችነት መንፈስ ሁላችሁም እኩል ናችሁ አገልግሎት ጋር ስትመጣ እንደውም ህዝቡ አንተን ይበልጣል የሚለውን አጥብቆ ሌሎች ቻናሮች ውስጥ ያለው የሃይማኖት መሪዎች የበላይነት የህዝቡ የበታችነት አሰራር የካህንና የምእመን አስተምህሮ የቄስና የተራ ህዝብ አስተምህሮ ይሄ ኒቆላውያንነት ይባላል። ኒቆላውስ ህዝብን በበላይነት ሆኖ ሬን ሩል ማለት የቤተሰብ ቤተክርስቲያን ጠንካራ ጎኗ ምንድን ሲባል ይሄን ቻሌንጅ ተቋቁማለች። በዛን ዘመን ላይ የነበሩ ክርስቲያኖች እስከ 100 ዓመተ ምህረት የነበሩት በሙሉ ይሄን የሃይማኖተኛነት ትምህርት ተቋቁመውታል። አንዳንድ ሰዎች ሞክረው ነበር በሌላ ሃይማኖት መሪዎቹ የበላይ ናቸው። ስለዚህ መጽሐፍ ቅዱስ ስራሱ አንዳንድ ወንድሞች ቸርች ውስጥ ዋነኛ ለመሆን ጥረስ ያደርጉ ተተችተዋል። እዚህ ዘመን ላይ ራሱ ዮሐንስ በመልእክቱ ላይ ጻፋቸውን የጻፈውን አንድ ሰው ሄደን ሁለተኛ ዮሐንስ መልእክት ላይ ሶስተኛ ዮሐንስ በድሮ ትርጉም ገጽ 216 ላይ ሶስተኛ ዮሐንስ ቁጥር 9 አንድ ወንድም ለምሳሌ ደረጀ ከበደ ስለዚህ ሰው እየዘመረ ገሚስ ዲዮጣቲስ ማን እንደኛ ብቃ
ቁጥር 9 ወደ ቤተ ክርስቲያን ጻፈዋል ዮሐንስ ዳሩ ግን ዋናቸው ሊሆን የሚወድ ምናቸው ዋናቸው ሊሆን የሚወድ ዲዮጥራቲስ አይቀበል እንዲነሱ መዝሙር እንኳን በቤተ መቅደስ ሶስት አይነቶች የእግዚአብሔርን መንጋ የሚያመሳቅሉ የሻዳይ ከነሱ ቤቱን እስኪያ እንደዚህ ነበር ነበር ከዛ ምን ይላል ከፊል ሰንበላጦች ነው ለሚሰሩ እንቅፋት ሰንበላጥን የሚያስይሰሩ ይቀልድ ነበር ስንሰራ እኮ ብዙ ሰው ቀልዶብናል እያለፉ ሁሉ ገላምጦ ሄዱ ተጠቢያለሽ እያለ ያለ ከስበ ሰንበላጦች ለሚሰሩ እንቅፋት ግን እስቲ ወጥራቲስ ተሞተን በግፋት የሚለዋል ወደ ቤተ ክርስቲያን ጻፉ ዳሩ ግን ዋናቸው ለሚወድ ዲዮጥራቲስ አይቀበለንም ሐዋርያቶች የሚጽፉትን የአስተምህሮ ወንጌላቸውን ቃላቸውን እንኳን እንዳይቀበሉ መጽሐፋቸው እንዳይነበብ የሐዋርያት መልእክቶቻቸው ወንጌላቸው እንዳይነበብ የሚያደርግ ሰው ነው በቸርች ለምን የሆነ ትምህርት አለው ሐዋርያት ያንን ትምህርት ተጻፉ ከሱ ጋር አይሄድም ስለዚህ ዞር ሆኑ ቁጥር 10 ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገው ጭራሽ በእነማን ላይ በክፉ ቃል ብዙ ያወራል በሐዋርያት ላይ እየለፈለፈ የሚያደርገው ስራ ነው ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም ምኖች አይቀበልም እሺ ወንድሞችን ሊቀበሏቸው የሚወዱትን ደግሞ ከልክለው ከቤተ ክርስቲያን ያስወጣቸው ሶይቱ ልቁስ ነው ወንድሞችን አይቀበልም ወንድሞችን የሚቀበሉ ካሉ ደግሞ ከየት በማስወጣቸው ኦኬ ከጀት በማባህር የሚታወቅ መንፈስ የማን መንፈስ የዲዮጥራቲስ መንፈስ ከጀርጅ የሚያባርር መንፈስ ሁልጊዜ ከጀርጅ የሚያባሩ ሰዎች ዝም ብለህ ያቸው ዋነኛ ነኝ ባዮች ነበር እኔ ነኝ የሚያገባኝ ባዮች ነበር እስቲ ረቆይኩ አንተም ተሳስተ ሊሆን ይችላል ሲባል ይናደል እኔ ይላል ያጠመኩ እኮ እኔ ነኝ ይላል እኔነትና የበላይነት መንፈስ አለ ቸርቿ የእናታቸው ቤት መስላቸው የወላጅ ቤት መስሏቸው የሚይዙ ሰዎች አሉ አንድ ወንድሜ ከዛ አንዲት እህቴ ነበረችና ወይ ዳይሬክተር አቁሚ ወይ መዝሙር ኳይርነት አቁሚ አላት ኳይርነቱን አቆማለች እንዴት አለ ደግሞ እንደውም እኔ ኦሪጅ መዘመር ሰልችቶኛል አላት ከዛ እኔን ጠራኝ መንገድ ላይ ተገናኘን ምሽት ላይ ላናገረፈ መንገድ ላይ ታናገረኝም በደንብ ሰዓት ይዘኝም ቢሮ መጥቼ አናገረ የዛሬ 3 4 አመት ከዛ በቃ ቆ አባረናቸው ተናደድ ምናምን እነሱን አባረርካል ነገ እኔ ራሴ እመጣለሁ ስመጣ ካባረርከኝ ቸርቹ የማን ማለት በቃ ያንተ ነው የክርስቶስ አይደል ሰው ከክርስቶስ ቸርች ማባረርን ማስገባትን ምን አገባው አንድ ቦታ ላይ በፖሊስም የወጡ ሰዎች አሉ ሼም ነው ለዚህ ዲዮጥራቲስ መንፈሱ ይሁን የበላይነት ወዘተ ከዛ በዚህ ዘመን ላይ አልተሳካም ትምህርቱ አልተሳካም ሐዋርያ እርስ በርሳቸው ምን እየተባባሉ ቢጠራራል ለምሳሌ ጴጥሮስ ጳውሎስ ምን ብሎ ነበር ሐዋርያው ጳውሎስ ብሎታ እንደኛ ሁለተኛ ጴጥሮስ የመጨረሻው ምዕራፍ የመጨረሻው ቁጥር ላይ ወንድማችን ጳውሎስ አይ ሐዋርያነት የጳውሎስ ምኑ ነው ማዕረጉ ነው የሥራልሽው የሥራልሽው ሲጠራው ግን ማን ብሎ ወንድማችን ጳውሎስ እንደተጻፈው ተበመተን ጻፈላችሁ ማን ወንድማችን ስሞንን ራሱ ጴጥሮስን ሲጠሩት ምን ብለው ነው ሌሎች በስሙ ቀጥታ ወንድማችን እንኳን ሳይል ስሞን ይሉታል በስሙ ፓስተሬ ከልዬ ሳትሉ ፓስተርዬ እኛ ጋር ደግሞ ፓስተር ብቻ መስለ ፓስተርዬ ብቻላችሁ ቤታቸው ሲሄዱ እኮ ይወጉታል ፓስተርዬ ጥሩ እነዚህ ሁሉ ነገሮች ከዛኛው ከቀደመው የብዙ የእምነት ስርዓቱ ሂንዱ ቡዲስት ምናምን ያለውን እምነት ምናምን በሙሉ በተገባ እንደዚህ ነው ስርዓቱ ሰዎች ከፊታቸውን ማድረግ ይገባል በዓለም ላይ ያሉ ሰዎች በማዕረግ መጠራታቸው ተገቢ ነው ዓለም ላይ በጌታ ያለው ተገቢ አንድ ሐኪም ዶክተር መባል አለበት ዶክተር ከ መባል አለበት ለምን አቤት
በአጥያቱ ሙት ሆኖ ሳለ ነው ዶክተር ነው ምን ሆኖ ዶክተር ነው አጥንቶ ዘበኒ ዘና ፈርስቲር ላይ ነው ዶክተር ማለት ከሚታች ነው ዶክተር ይዛ ገረደ ገና ኩልሽ ነህ በቃ እንጂ ስለነ ተመረቀላችሁ ደሞ አይመረቁም ይተውም ተመረቆቱ እንደዛ ብያችሁ ያቆሙ ራስ ዊዝሮራል በቃውዳና ተፈይታ በማይሆን አሰራር እግዚአብሔር የማይሆን አሰራር አምጥቶ ትምርት ይቱ ያለመደው አሰራር እንዲመጣ አርጎ ያለፉ ሰዎች ያልተለመደ ከዛ ቢዱ ተሰርቶማ ከዛም በኋላ እግዚአብሔር ይችላል እና ይገባዋል አንድ ወታደር ኮሎኔል መባል አለበት ምክንያቱም በኢየሱስ ደም ያለው በራሱ ደም በራሱ ደም ተቆጥቶ ተቆጥቶበት በደሙ ጠብታል እዚህ ጋር ያለው ነገር ግን አንተ በአንተ ያመጣው ምን ነገር ስለዚህ ማረጋ አይደለም የሥራ ድርሻ የቤት ሥራ ነው አላፊነት ነው ተቀያሪነት ነው በእሱ ነው የምትሸለመው ወይ ማትሸለመው እዚሁ በማረግ ተሸለመ እንዳታወቅ ዋጋህን እዚህ ተቀበለ እንዳታወቅ ሰው በፈለገ ስም ይጥራ አንተ እግዚአብሔር በሰጠ ጸጋ ተገለጠ ሰው ከፈለገ ሐሰተኛው ይበል እውነተኛው ይበል አቤት ጌታዬ ሰው ይበል አቤት ሉሲፈር ይበል የፈለገው ይበል አንተ እግዚአብሔር በሰጠ ነው የሚጠይቅ ለዚህ በዛ ስራ ከሌላ ቦታ የመጣ ነው ይሄ የመወራረስ በአለም ላይ ሰዎች እዛ ነው ጥማታቸው ውስጣቸው በአለም ላይ ምንም ደግሞ ጭምር ስላለ አንድም ምን አለ ሰዎች መበላለጥ ይወዳል በተፈጥሯቸው ሰው ባይዞ እኩል ሆኖ መቀመጣቸው አንቺን ሁሌ መበላለጥ ይወዳል ሁሌ እግር ኳስ ላይ ብትሄዱ በጣም ቆንጆ የሚጫወተው ሰው የራሱ ማሊያው ቆጥሮ ይለያል ሰው ቁጥር ቁጥር ነው ሰባት እንደሆነ ያርጉታል ብቻ ይሆነ ብቻ ጎበዝ ነው የሚባለው ሁሌ ነው ቁጥር ይሰጣው አይዛ ጋር ራሱ መበላለጥ አለ እና ቁጥሩ ራሱ ይበላል እዚህ አለም ላይ ሰው ከፊቱ ብዙ ነገር ማስገባት ይፈልጋል በቃ ሲቪሉ ህብረተሰብ ራሱ ምንም መሆን ሲያቀፈው አቶ ብሎ ጀመረ ቢያንስ አረን ነው ሌላ ቢካ ምልባል አግብቻ ነው ወልጃለሁ አቶ ልባል ሰው እንዲሁ ለጣው መጣራ ስሟን መባል አይፈልግም እንደመጣ በቃ ማንንም ታመ ያገለግለናል መባል አይፈልግም ወይ እንደመጣ በቃ እሱም እሷ እንደመጣች ታገልግል ይሄን እንደሱ ይሄን ከፊት አስገባው እንጂ አንድ ነገር ምንም አለም ላይ እንደዚህ እሱ አይጠን ነው ደግሞ አንድ ብሰጠቆ ቢያበቃ በሱ በቃ ምን ዘመኑን እሱ ይዞ ቢል ሌላ ይፈልግ አገልግሎት ሳይሆን ኃላፊነት ሳይሆን ታይትል ሌላ ይፈልግ ለዚህ ነው ዲፕሎማ አረጋው ዲግሪ ዲግሪ ሁለተኛ ላይ መከራው የሚበላው ለመጨመር ከፊቱ ወደ ነገር ለማስገባት ከፊቱ ለማስገባት አላያችሁም ኢትዮጵያው ማለት ኮሎኔል ያለፉ ሲደረዱ አጣቀም ነው መጀመሪያ ካሻለቃ መንግስቱ ነው እናም ነበር መጀመሪያ ካሻለቃ መንግስቱ ነው ኖ ኖ ለተና ኮሎኔል እሺ ለተና ኮሎኔል ኖ ኖ ከሚለ የኢትዮጵያ ጦር ኃይሎች አናዘር እንዴ ያሉ መጨረሻ ጓድ ሊቀመንበር መንግስቱ ኃይለ ማርያም የኢሰባ ማከላይ ኮሚቴ ዋና የኢትዮጵያ ጦር ኃይሎች ማለት ተማሩ የኢፌድሪ ምንድነው ይዛል የነበረው የኢፌድሪ ምናምን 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 የመንግስት መማክርት ሸንጎ ምንትስ አንዱ ስራ ይሰራ ማረው ግን ኮሚቴ ያው ስፒሪት አይናውስ ውስጥ ማለት ብዙ ምናምን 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 ወንትን ትንትን ብሎ ሚመጣው ከቢዱ ማአት ላይ ተከተለዋለ ለዋለ ስሙትን ይሾሉ እኛም ጋር እንደዛ ብዙ ባይኖር ይኖራልና ሳይነካ ኒኮላዊነት ማለት ሰዎችን በሆነ ነገር በልጦ የበላይ ነኝ ብሎ ሰዎችን ከታች አርጎ ማስፈራራት መጨቆን መደብ በቃ መግዛት ገንዘባቸውን መዝረፍ ጸጉራቸውን መላጨት ጾማቸውን መብላት ሰዎች እሱን እየፈሩ እየተጠቀቁበት የሚኖር በስራት ባቢሎን ባቢሎን ይሆናል አንድ ወንድሜ ነበር እዚህ ሀገር ላይ አንድ አጥቢያ ከፈተና አዲስ አበባ ላይ ከሆነ ቦታ ጋር ተገናኝቷል በኋላ ማታ የሆነ ማይቶ ፓስተር ነው ደንግጦ ጧት መጣ ሌላ ሰው ጋር ይላል ሁሉ ኩማን ተጋር ንገረኛል ምና እዛ አዲስ አበባ ያለው ቸርቻችን ጫፉ አናት ላይ የሚደርስ ግንቦናት ካለበት ከአጥር ግቢው ወጥቶ መንደሩን ሁሉ ወስዷል ከዛ በኋላ ይሄንን ሄደ የመጽሐፍ ቅዱስ ላይብረሪ ምንድነው ዲክሽነሪ ላይ መዝገበ ቃላት ላይ ሂድ የመጽሐፍ ቅዱስ መዝገብ በዛው ባህሪም እኮ ከፍቶ ሲያይ ባርዶን እንዴ ሳይ ሶየው እሳናት ላይ ቁጭ ብሎ አናቱ ላይ ምንድነው አለ ያው ራይ ላይ ተጽፎልናል በመጨረሻ ዘመን ቸርች ወደዛ ስቴጅ ነው የምትሄደው ሰዎች
አናት ላይ ቁጭ ብለው ኢየሱስ ታችን ይወርድበት ሰው ሁሉ አይኑን ሰንበዲ ላይ ይሆንበት እሱ አለ የለም በቃ ቻው ብለው ይሄዱ አንደን ሰው ኮንዘር ወይ ጸሎት ፕሮግራም የጣና እሱ አለ ይሏቸዋል አይሱ የለም እኛን ጸልይ አይ በቃ ቻው ተወለ ማን ነው ቃል የሚያስተምረው ዴቭ አይደለም ማን ነው እከሌ በቃ ቻው እንደዛ ሲሆን መጥፎ ቤት ነው የምንሰራው ይህን መስራት ይህንን ከፊት ለፊት የሚቆለል ነገር ትተን ስራውን መስራት ነው ጥሩ እግዚአብሔር ያስተማረ የበላይነት ጭቆና መግዛት ማስፈራራት ምናምን የማን ብልት ሆነ የተገጠመ የክርስቶስ ብልት እንጂ ሰው ይሆን ስለዚህ ማንም ገንጥሎ የሚጠቀም ማንም ደግሞ መልሶ የሚገጥማል አይደለም ኒኮላዊነት ማለት ኒኮላኦስ ሰዎችን ከበላይ ነው ከዛ ምንም ታውቃላችሁ በኋላ ላይ ይሄ እዚህ ጋር አልተሳከማል ስንደርስ እናያለን በኋላ ላይ ይሳካል ኒኮላዊነት ያሸንፋል ሰዎች ካህንና ምንም ብለው ይለያየ ህዝቡ ሁሉ ምንምን ነኝ ብሎ ቁጭ ይላል በኋላ ላይ ስንደርስ ሌላ ጊዜ ነው እና ህዝቡ ሁሉ ምንምን ሆነ ቆጫ ካህንና ሲሉ ጠረን ያደረ እሳቸው ናቸው እሳቸው የሆኑ ሰዎች ካህንን ብለው ህዝቡ ሁሉ ምንምን አድርጉት መጽሐፉ የሚለው ግን ታርዳሃልን በደምን ከነገድ ሁሉ ከቋንቋ ሁሉ ከቋንቋ ሁሉ ነው በግዕዝ ነው ከቋንቋ ነው ከቆሪያ ከቻይና ከምናምን ሁሉ ከሰዎች ሁሉም ሰዎችን ዋሽተል አባቱ ምንም አረቃቸው ንግስና ምን አረቃቸው ካህናት አረቃቸው ጴጥሮስ ደግሞ ምን ይላል ለእርሱ የተቀደሰ መስዋዕት አቀርቡ ዘንድ ቅዱሳን ካህናት ደግሞ ለሰዎች በጎን ተነግሩ ዘንድ የንጉሥ ካህናት ሆናችኋል ኤቭሪበዲ ምንድን ነው ስንት ሰው ነው አገልጋይ ጴጥሮስ ጋር ሁላችሁም እንደሰጣችሁ ጸጋ ስጦታ መጠን ታገለግላለህ ማነው አገልጋይ ሁሉም ማነው ካህን ሁሉም በአራተኛው መቶ ክፍለ ዘመን ግን ይበላሻል ኒቆላዊነት ያሸንፋል አንዳንድ ሰዎች ሰብሰብ ብለው እኛ ካህንን አንተ ለመነ ቁጭ በላለች ከዛ በኋላ በሌላው የሃይማኖት አለም ውስጥ ያለ በአይሁድ የሃይማኖት ልማድ በግብፃውያን የአይሲስ አማልክቶች መካከል ያለ የክህነትና የምእመንነት ጉዳይ በግሪክ ጣዖት አማልክቶች በሮም ጣዖት ቤቶች ውስጥ ያለ የካህንና የምእመን ልብሶች ዲዛይናቸው እንዳለ ቸርቱስ መት አሁን የምታዩት ካህንነኝ የሚሉት ሰዎች ኦር በቤተ ክርስቲያን ውስጥ እኔ ካንተ ለያለ ሁሉ የሚሉት ዝባዝንኬ ነገር ሁሉ የተወሰደው አንደኛ ግብፅ አገር ካሉ የአይሲስ ቤተ መቅደሶች ውስጥ የነበሩ ካህናቶች የሚለብሱት ልብስ ከነቆሙ የታሪክ እኮ ማገላለጥ ነው። ቆሞ ከየት መጣ? ግሪክ እና የሮም አማልክት ቤቶች እና አርቴሚስ ቤተ መቅደስ ውስጥ ሌሎችም ቤተ መቅደሶች አሉ። በዛ ቤተ መቅደስ ውስጥ ያሉት ካህናቶች ልብሳቸው እንደነ እባቡ ብቻ ፊትለፊት ላይ ያለው እባብ ብቻ መስቀል አደረጉበት። ከዛ ለህዝቡን አፈቁት ወይ አንተ ካህን አይደለም እኔ ነኝ ካህን ህዝቡነት ኖርሶ ነው ትካህንኛ ምእመን አሁን ህዝቡን ኧረ አንተ ካህን ነህ ብትላል አይደለም ነ የታረደው ዝም ብሎ ነው በቃ የታረደው ዝም ብሎ። ከዛ እነዛ ሰዎች ደግሞ ከሰው አንተ ተራ ነህ እኛ ለእግዚአብሔር ቀርበንን ማለታቸው ብቻ ሳይበቃ ሰው ሁሉ የሚቀርበው በክርስቶስ ሆኖ ሳለ ሰውን በእኔ በኩል ቀረባል። አየሁ አደጋው እየገባ ሲል አዳ ሰርጣ ነው ንገረኝ እግዚአብሔር ሾሞ ሊቀታል ምን ይሰራል በቃ ኢየሱስን ስራ አስፈቱት ዘማለ ሉተር እስኪነሳ ኢየሱስን ማለት የክህነት ስራውን ሰው ወሰደበት። ሰዎች እየሮጡ ለሰው ይነጉ ጀምሩ በቃ ሰርቅ ያለው አሽቻለሁ ሶስት ብር አምጣ አየው ሰዎች መጽሐፍ የሚለው እያንዳንዱ ብልት ራስ ከሆነው ከክርስቶስ ጋር በጅማት ተጋጥማል አይደል ሰዎች በሰው በኩል መሄድ ጀመሩ። የሚገርም ነገር መምህሩን ሲጠውቁ ፓስተሩን ይጠውቁ ፓስተር እየጸልይ ሲጸልይና ጌታ የሚልህን ንገረኝ ማለት ወደ ላይ የሚሄዱት በሱ በኩል ጸልይ ሰውየውም ያሳስተናል። እሺ ጸልይ አለው ችግር የለም ጸልይልሃለሁ ጌታ የሚለኝ ነገርሃል እንጸልይ እኮ አይደል እኔ ምንድን ነኝ ናኑ ለአንተ እኔ ስለኔ ማን ይጸልይ አብረን እንጸልያን በቃ እሺ ና ጸልይ አንተም ለእኔ ጸልይ ምናንተ አንደኛ ሰው ሁሉ ልቡን ወደኛ ሲጥል የእግዚአብሔርን ስራ እንዳንሰራ መጠንቀቅ። ሰው አይኑን እግዚአብሔር ላይ ማድረግ ተስፋውን እግዚአብሔር ላይ ማድረግ ጥሎ ሰዎች ላይ እንዳያደርግ ሰዎች ጠንቀቅ። ሁሉ አንድ ቀን ራሴን መጥስ ኖ ደወልኩና አይመቸኝም አልመጣም አልኳት ልጅ ምክንያቱም
ለእግዚአብሔር ጋር ማቅረብ የሚገባት ለሌሊት ታደርጉ ማለት ችግሮች መረዳዳት ያጣጥ ነው ደውላችሁ በታማኝነት እንነጋገር እግዚአብሔር ያገዘኝ እንዴት ተላከስ እሱ ያባል ግን አንዳንድ ነገሮች መለኮት ብቻ የሚያገባው ማንኛውም ፍጥረት የማይገባበት ጫዋ የዛም ጊዜ እናት እሱ ከቱ ጋር ጫርሽ ነው ማለት እንጂ እስቲ ቆይ እስቲ እግዚአብሔር ቆይ እኔ ልስማት ብለህ መቆም የለብህ መጥፎ ላንተ ጥሩ እግዚአብሔር ምንድነው አንተ ነው ምንድነው እኔ ምን ልስራይ ነው ምንድነው ገባሁ እዚህ ይሄ ቋንቋ እንደሚመለከት ጉዳይ አይደለም ይመለከት ጉዳይ ለምሳሌ ረጃጅምና ብዙ ያጣቀ ለሚመለከት ብዙ ለኔ ማውራት የለብህ እኔ ምን አገባኝ ሊቀካተ ሽሞልኝ ለዚህ ሁሉ ኮቴ ተለወኑ ነገር እኮ ነው እሱ ላይ አማራጅ ነው እኮ እሱ ጋር ነው የሚሄድ እንጂ እንትሮ እንዲነበር ቀጥሎ እንዲነበር በ89 እንዲነበር በ73 አይባልም እሱ ከኢየሱስ ጋር የሚጨርሱ ሌላ ችግር ካለ አብረን ነው እንዲህ ነገሮች እናመሰግናለን።